ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። ብቅ ብያለሁ ማለት ነው። ትናንትና እንግዲህ በብሩኬ ቤት ተለቀው አልተመቸኝም ነበር። ቤተሰብ ብሩኬ አውቃለሁ፣ ታውቂያለሽ እኔና አንቺ መቼም እንደማንለያይ በመሀላችን ግጭት ቢፈጠር 10 ሴት ቢመጣ 10 ልጅ ያንተ ልጅ ነው ብሎ ቢመጣም እኔና አንቺ አንለያይም ቅመምዬ እያለ ነው ማለት ነው። ቤተሰቦቼ አዎ ቡራዬ ማለት ነው። አንተና ሀይሚ መቼም አትለያዩም። ቅመምዬ ሰምተሻል። በነገራችን ላይ በቀደም ባደረገው ነገር ሰርፕራይዝ አድርጓት ነበረ እና ትናንትና በሱ ቤት እሷ ናት ለረዥም ሰዓት የተሰማትን ስሜት ስታጫውተን የነበረችው በጣም እንደተደሰተች እና ከሱ እንደዚህ አይነት ነገር እንዳልጠበቀች ነበር ስትናገር የነበረችው ማለት ነው። እና በዛ አጋጣሚ ደግሞ ያው እዩ ያሰረችልህን ሀብል አያስፈልግም፣ በጥሰው ይሄ ምን ይሰራልሃል? እኔ እናንተን የሚያፈራርቅ ነገር ነው። ስለዚህ እኔ ከአንገትህ ላይ እኔ ብቻ ነኝ ማሰር ያለብኝ እንጂ ሌላ ሴት ማሰር የለብህም ብላ እንግዲህ በጥስ እያለች እሱ ደግሞ እልህ ይዞት መቼም አንዳንዴ ወንዶች እልህ ይዛቸዋል። ከዚህ በፊት በጥሰው የለ ያው እርግጠኛ ነኝ እሱ እንደማይፈልጋት ያውቃል፣ ግን አልበጥስም ሲላት ነበረ ለሀይሚ ማለት ነው። እና ለማንኛውም ግን እውነት ለመናገር በጣም አድንቀዋለሁ ብሩኬን። ምክንያቱም አንዳንዱ ሰው በቃ ጎበዝ ነው፣ በአጭር ጊዜ ውጤታማ የሚሆን ሰው አለና እኔ አደንቃቸዋለሁ እንደነዚህ አይነት ሰዎችን። ማለት በቃ እየሰራችሁ ቁም ነገር ላይ የሆነ ፕላን ማስያዝ ገብቷችኋላ? ፕላን ማስያዝ በቃ ብራችሁን አላማ ላይ መዋልና እሱም የዛ ነገር ቢጤ ነው እውነት ለመናገር ማለት ነው። እና ቤተሰቦቼ ያው እንግዲህ በጥቅሉ ሀይሚዬና ብሩኬ እየታረቁልን ነው፣ ፒስ እየሆኑ እየመጡልን ነው ማለት ነው። እንግዲህ ደስ የሚለው ነገር በቃ ሁለት ሆነው የሚመጡ ከሆነ ማለት ነው በመሀላቸው ሶስተኛ ሰው እኔ እኮ ከበፊቱ እላችኋለሁ በመሀል ሶስተኛ ሰው ካልገባ ሀይሚና ብሩኬ ብቻቸውን የሚመጡ ከሆነ ማለት ነው ችግራቸውን ተነጋግረው ይፈታሉ። ምክንያቱም ቤተሰብ ትዳር ላይ አለምም ወይም በፍቅር ስትገቡ ሶስተኛ ሰው አታስገቡ። በቃ ስሬስ ይሄ እውነቴን ነው የምነግራችሁ ማለት ነው። እናንተ ያግዙኛል በሀሳብ ወይም በምክር ብላችሁ ነገሮቹን ከባላችሁ ሪሌሽን ጋር ያለውን ሚስጥር ስትናገሩ ማለት ነው ያ ከነሱ ጋር አይቀመጥም፣ እየተስፋፋ እናንተ እንድትናቁ ነው የሚያደርጋችሁ። እና ነገሮቹን ትዳር አለም ላይ መሆናችሁ ቅመሙዬ ችግራችሁን ራስና ራሳችሁ ብቻ መፍታት በቃ ይሄ ስሬስ ነው የምነግራችሁ። እና ብዙ ጊዜ እኔ በነገራችን ላይ ስለዚህ አይነት ነገር ካየሁትም ተሞክሮ እናገራለሁ። እና ሶስተኛ ለቤተሰብ ራሱ በቃ የባላችሁን እና ከባልሽ ጋር ያለሽን ሪሌሽን ወይም ገመናሽን ራስሽ ብቻ ነው መናገር። ፍቅርሽን ከቻልሽ ፍቅራችሁን ነው ስለ ፍቅራችሁን ነው እንጂ እንዲህ ያደረገኝ ባሌ እንዲህ ነው እኔ ጥፋተኛ ነኝ ብላችሁ ለሶስተኛ ሰው አታማክሩ። ለምን እህትሽ አትሆንም ማለት ነው። ስለዚህ ራሳችሁ መፍታት እና በጥቅሉ ምን ልላችሁ ፈልጌ ነው ሀይሚና ብሩኬ ራሳቸው ችግራቸውን የሚፈቱ ከሆነ ይፈታሉ። በመሀል ሶስተኛ ካልገባ ያው ሶስተኛ ስለገባ ነው የተጣሉት በነገራችን ላይ ማለት ነው። እና በተለይ ደግሞ የሴት ጓደኛ አይጣል እንቀማ ማለት ትችላላችሁ። በቃ ከዛ ውጭ እና ለማንኛውም ምን ልላችሁ ፈልጌ ነው እንግዲህ ዛሬ ደግሞ በቅመማ ቤት እንጠብቃቸዋለን። ያው እንግዲህ ማታ ማታ እየተመቸኝ አይደለም እየሰራ ያለሁት። ቤተሰቦች እወዳችኋለሁ። መልካም ቆይታ። ባይ ባይ።